ሰላም ሰላም ለይት ናችሁ ወደ ቻናላችን ቤተሰቦች ሰላምታችን በያላችሁበት ይድረስ ያያልን የኢንተርቴይንመንት አዲስ መረጃችንን ወደ እናንተ እናደርሳለን ቻናላችንን ላይክ ሼር እንዲሁም ሰብስክራይብ በማድረግ ቤተሰብ ተሆኑ ዘንድ ግብዣችን ነው አሁን ወደ መረጃው እናልፋለን መልካም ጊዜን ተመኘሁላችሁ ፊልም አዘጋጅ ሞዴልና ተዋናይ ስትሆን በተለያዩ ማህበራዊ ተሳትፎ ላይ በብዛት የማጠፋውና የኦቁ ደምጻይ ቴዎድሮስ ካሳሁን ወይም ቴዲ አፍሮ ባለቤት ናት አምለሰት ሙጬ ቴዲ አፍሮና አምለሰት ሙጬ ከ10 አመት በፊት ነበር ትዳር የመሰረቱት እንደ አውሮፓውያን አቆጣጠር በ2010 ኢትዮጵያን ወክላ የሚስ ዩኒቨርሲቲ የቁንጅና ውድድር አሸናፊ መሆኗም ይታወሳል በ2006 በተዘጋጀው የሚስ ወርልድ ኢትዮጵያን የውድድር አሸናፊም ነበረች ታዲያ እነዚህ ጥንዶች በመያቸው ለሀገራችን ኢትዮጵያ ጉልህ አስተዋጽኦ ያደረጉ ባለሙያዎች ናቸው በተለያዩ ማህበራዊ ጉዳዮች ላይ ሲሳተፉ ማየትም የተለመደ ነው ቴዲም ሆነ አምለሰት በሙዚቃው ኢንዱስትሪና በፊልሙ ዓለም የራሳቸውን ጉልህ አስተዋጽኦ አድርገዋል እነዚህ ጥንዶች በአሁን ሰዓት የሶስት ልጆች ባለቤት ናቸው የዘመኑ ትዳር ጥሩ ተምሳሌቶች የሚያስቀኑና ደግ የሚያስተምሩ እንዲሁም የትዳር ትርጉሙ ገብቷቸው በስርዓት የሚያጣጥሙ ቤተሰብ ናቸው ቴዲና ቤተሰቡ ያውም ፈታኝ በሆነው የኪነ ጥበብ ሙያ ውስጥ ሆነው ቴዲ አፍሮና አምለሰት ሙጬ ይህንን ስል ካላቸው ታዋቂነትና ተጽኖ ፈጣሪነት አቋያ سنመለከት ነው እንጂ ብዙ በየቤቱ በየአካባቢው በየጎረቤቱ ኮሽ ሳይል የብር የወርቅ የዮቤልዩ ያከበሩ በመቶች የተወለዱ የልጅ ልጆች ያዩ እንዳሉ እውን ነው የምር ደስ ይላሉ እኔ አስተማሪነታቸው ስለጎላብኝ ተመችተውኛል ካርቲስትነታቸው ባሻገር አስተማሪነታቸው ስርዓት ያለው የትዳር ያብሮነት ጉዞ ትዳር ክብር ነው አክብረውም አሳዩን ብዙ የኪነ ጥበብ ሰዎች በተለይም አዳዲስ ብቅ ብቅ የሚሉ ሊማሩባቸው ይገባል በትዳራቸው ግራ የሚያጋቡንና ለትውልድም ክፉ የሚያስተምሩ ከዚህም ቤተሰብ ሊማሩ ይገባል በተለይም በማግስት የፍች ዜና ከመስማትም ይጠብቀን ለትውልዱ መጥፎ አራያ ከመሆንም ቀድሞ መጠንቀቅ የቴዲ ቤተሰብ ግን በኪነ ጥበብ ዓለም ጥሩ አራያ የሚሆን ነው ከልጆቹ ጀምሮ በስነ ምግባር ታንጸው ያደጉ ናቸው እስቲ ኮሜዲያን ሸቱ ከቤተሰቡ ልጆች ጋር ቆይታ አድርጎ ባሰማንላለሁ ኮሸለም ያሰለቸኝ የተሰናከለ የዩቲዩብ ወከባ ጫጫታ የለባቸው ጸጥ ረጫለ ለሰሚ የማይጎረብጥ የዚህኛው የጥቅም ፈላጊው ያስጨጋሪ ፈተና የበዛበት ዘመን ሰላማዊ የትዳር ጉዞ ነበር ክብሩልን እንላለ ፈጣሪ ቃል የሚገዙ በሰላም በደስታ ኑሯቸውን የሚያጣጥሙ ምስጉን ሰላማዊ የትዳር የስኬት ጉዞ ቴዲ አራተኛ ልጁን በመጠባበቅ ላይ ይገኛል ለሰላማዊ የትዳር ስኬት ጉዟችሁ አመሰግነን ፈጣሪም ፍቅር ሰላሙን በጓራይነታችሁን ከክፉ ይጠብቅ ለሀገራችን ሰላሙን ያወርድልን እንላለን ተወደዳችሁ የቻናላችን ቤተሰቦች ለሰዓት ያቀርብላችሁ መረጃ የተከታተላችሁትን ይመስል ነበር በሌላ መረጃ እስከምንገናኝ ድረስ በያላችሁበት መልካም ጊዜ ይሁን እያልን ቻናላችን ላይክ ሼር እንዲሁም ሰብስክራይብ በማድረግ ቤተሰብ ትሆኑ ዘንድ ግብዣችን ነው ለቻናላችን አዲስ ከሆናችሁ ደግሞ የሰብስክራይብ ምልክቱን በመጫን ቤተሰብ በመሆን መረጃዎቻችንን በቻናላችን የሚለቀቁ አዳዲስ ጉዳዮች እንዲደርሱ ያድርጉ በያላችሁበት ሰናይ ጊዜ ተመኘው